ሰላም ሰላም የዲት ቪዲዮ ነኝ ዛሬ ለየት ያለች ቪዲዮ ነው ይዤላችሁ የመጣሁት አብኖች ስለሚመጡ ላይቭ ገብቼ የተለመደውን ላቀርብላችሁ አልችልም ምናልባት ቫይራይቲም ይሆናል ያው ልብ ካላችሁ እንግዲህ ኢንስታግራም ላይ አሁን አዲስ ቻናል ከፍቻለሁ ትራቨል እና ከሱ ጋር የተያያዘ ቪዲዮ ነው የተሰራው እሱ ላይ በአማርኛ ኮመንት አድርጌ የታይላንድ ጉዞዬን ነው ያቀርብላችሁ ዛሬ ትንሽ እንግዲህ ወደ ታይላንድ ይሄድ ነው ለአንድ ለአምስት ቀን ነው ድንገት ነው የልደቴ ሰዓት ነበረ እና ወደ ታይላንድ ስንሄድ እንዴት እንዳሳለፍን ሼር አረጋችኋለሁ ያው ማታ ስለደረስን የመጀመሪያው ቀን እራት ብቻ በልተን ነው ያደርነው አሪፍ ሆቴል ነበር በነጋታው ፕሮፖዝ ያደረጉን በጣም ፌመስ የሆነውን የውሃ ላይ ገበያ እንድናይ ነበረ እና ይሄን መታየት የውሃ ላይ ገበያ ነው በቦት ነው እናንተ ራሱ ገበያ ውስጥ የምትገቡት ሰዎች በቦት የሚሸጥ ነገር ይዘውላችሁ ይመጣሉ ውጭ ጋም ሱቅ ያላቸው በቦት ነው ጠጋ ብላችሁ እቃቸውን አምጥተው የሚያስፈልጋችሁ ኢትስ ቬሪ ስፔሻል ደስ ይላል እና በጣም ክራውድ ነበር ከዛ በኋላ ቴምፕል ወዳለበት ቦታ ይዘውን ሄዱ ዝሆኖችም ወዳሉበት ቦታ ይዘውን ሄዱ በዝሆን ላይ ጉዞ አደረግን ያንን ስንጨርስ ያው ቢዝነስ ለሚፈልጉ ታክሲ ሹፌሮቹ ነብርም አለ ነብር ማይ ትፈልጋላችሁ ይብለው እዚህ ቦታ ይዘውን ሄዱ ማለት ነው ነብር እንግዲህ ከሶስት እጅግ በጣም ከመወዳቸው እንስሶች አንዱ ነው ነብር ፈረስና ኦርክ ነው በጣም ወደው እና ለኔ የልደት ቀን ነበር በዚህ ቀንና በቃ ለራሴ የሰጠኋት ጊፍት ማለት ነው የልደት ጊፍቴ ለመጀመሪያ ጊዜ ነበር መንካት ሁነት ነው ያስፈራል በጣም ግዙፍ እንስሳ ነው እንኳን ትልቁ ትንንሾቹ ያላቸው ኃይል የሚገርም ነው ግን እዚህ ለቱሪስት ኦቨርፊድ ስለሚያረጋቸው በጥጦ በዛ ላይ የሆነ መድኃኒት ይጨምሩበታል መሰለኝ ጥጦ ውስጥ ዳይጀስት እንዲያረግ ብለው ነብሮቹ በቃ በጣም በሚያሳዝን ስቴት ነው ያሉት ህፃናቶቹ ራሳችን ሁሉ ወቅሰን ይወጣ ነው እንዲህ አይነት ቦታ መምጣታችን ደም ማለት ነው ያ እንግዲህ የመጀመሪያው ቀን ውሏችን ነበር ከዛ በነጋታው ወደ ኮቻንግ ወደሚባል አይላንድ ሄድን ከባንኮክ እዛ ለመሄድ ቀላሉ ርካሹ መንገድ የፐብሊክ ወይም መጠቀም ነው ታክሲ ነገር ከሆቴላችን እስከ ለጋራቸው ድረስ ታክሲ ወሰደን በጣም ጣጥ ስለነበረ ከዛ በኋላ እንደ ሚኒባስ የሚመስል ነገር ያንዴ ሁለት ሰዓት መንገድ ወስዶ እዚህ ፌሪ የምንሳፈርበት ቦታ ላይ አደረሰን $19 አይነት ነገር በሰው የከፈልነው ማለት ነው እና እጅግ በጣም ውድ አይደለም ግን 250 ፕሮፖዝ የሚያደርጉን ነበረ $250 ከፍለን ሊያደርሱን ማለት ነው እዛ ድረስ እሱ ወደድ ይላል በታክሲ ሌላም ደግሞ እንደገና ከዛ በላይ ደግሞ ከፍላችሁ ራሱ ከባንኮክ ከለጋራቸው ያመጣችሁ ባስ አብሯችሁ ተሳፍሮ ታክሲ አብሯችሁ ተሳፍሮ እንደምታዩቸው መኪኖች ማለት ነው ፌሪው ላይ እዛ ሆቴላችሁ አድርሷችሁ ይመለሳል እኛ የወሰድነው ግን በቃ የመጨረሻ ርካሹን ሶሉሽን ነው እና ደስ ይል ነበረ መንገዱም ደስ ይል ነበረ ብዙ ነገር ታያላችሁ ፌሪ ላይ ሆናችሁ ውሃው ላይ ሆናችሁ ማለት ነው አዲስ ኤክስፒሪየንስ እና ታይላንድ በጣም አሪፍ ሀገር ነው እንግዲህ በዚህ አጋጣሚ በጣም አጭር ጊዜ ስለነበረ ይሄን ነው ተመልሼ ሄዳለሁ ብያስባለሁኝ ያን ጊዜ ቪዲዮም የተነሳው ፎቶም የተነሳው ዝም ብሎ ለራሳችን ማስታወሻ ነው የነበረው ብሎግ ታስቧል ነበረም እንግዲህ በሚቀጥለው በደንብ ሰውን ታሳቢ በማድረግ እንሰራዋለን እቺ እንደመጀመሪያ ቪዲዮ ብቻ ኢንጆይ አድርጓት የመሄድ ሐሳብ ካላችሁ ደግሞ አይዲያ ተሰጣችኋለች እንደ ፑኬት ምናምን አይነት በጣም ታዋቂ የሆኑ በጣም ብዙ ፓርቲ ያለባቸው ቱሪስት የሞላቸው ቦታዎች አሉ እኛ ፍላጎታችን ኔቸሩ እንጂ ክራውድድ የሆነ ቦታ ስላልነበረ ነው ኮቻንግን የመረጥነው ኮቻንግ ኮኩድም አሪፍ ነው ይባላል ግን ኮኩድ ሆቴልም አልነበረ was overbooked ራሳቸው ታይላንዶቹ ቫኬሽን የነበሩበት ሰዓት ስለነበረ ያ ዊኬንድ ብዙ ቦታ አልነበረም ያው እንደምታውቁት ታይላንድ የፕሌን ቲኬታችሁ ነው እንጂ ትልቁን ኮስት የሚወስደው አንዴ ከደረሳችሁ በኋላ ሆቴልም ውድ አይደለም በተለይ አውት ኦፍ ሲዝን ከሄዳችሁማ በጣም ርካሽ ነው ምግብ $2-3 ምናምን
ቢሆን ነው የምትበሉት ማለት ነው። ያውም ሬስቶራንት ውስጥ እኛ ያገኘናት ሬስቶራንት ነበረች። ያው የታይላንድ ምግብ ነው የሚበዛው። የወደድናት ሆቴላችን ጋር እዛ ነው እና የበላ ነው ማለት ነው ኮቻንግ። እና ይኸው አሁን እንደምታዩት እየደረስን ነው አይላንዱ ላይ። አይላንዱ ላይ ከደረሳችሁ በኋላ ወዲያው ታክሲዎች አሉ፣ ያው እንደ ቦሌ ምናምን ማለት ነው አሉ። የሆቴላችሁን ስም ስትነግሯቸው እዚኛው ውስጥ ግቡ ይሉና ይዘዋችሁ ይሄዳሉ። የሚከፈለውን ትከፍላላችሁ። ያው እንደ ሁሉ ሰው ነው የሚከፍሉት። ብዙ ቺት ሲያደርጉ አላየሁም እኔ። እና ከዛ ሆቴላችሁ ከደረሳችሁ በኋላ ፋይንድ አውት ማድረግ ትችላላችሁ። ያው ሆቴሎችም በአብዛኛው የሚጎበኙ ቦታዎችን ይነግሯችኋል። እኛ ሶስት ቀን ነው የነበረን እዛ ቦታ ላይ። ከዛ በኋላ ቀጥታ ወደ ኤርፖርት ተመልሰን ወደ ስዊስ መመለስ ነበረብን ልጅ ትምህርቱን ስለሚጀምር። እና ታይላንድ በጣም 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 ነው ኢንጆይ ያደረኩት። በጣም ነው ሪግሬት ያደረኩት በማጠሩ የተነሳ ከኮቻንግ ካምቦጂያ እንደዚህ አንድ ሰዓት ተኩል ፌሪ ይዘን መሄድ እንችል ነበረ። አሁን በሚቀጥለው ሲሄድ እንደሱ ነው ማድረገው። ቪየትናምም እንደዛው። በሚቀጥለው ታይላንድ ሲሄድ ረዘም አድርጌ ኮቻንግ ሄድና እዛ ኮቻንግ ኮኩድ ምናምን የሚባሉትን አይላንዶች አይቼ በዛው ካምቦጂያ። ይሄ ታክሲው ነው። ታክሲው ላይ ስትገቡ ማወቅ ያለባችሁ በጣም ነው የሚንገጫገጨው። ካልያዛችሁ ትላተማላችሁ ከሰው ጋር። ይሄ ያልኳችሁ ሬስቶራንት ነው። በጣም ቴክሳስ ሬስቶራንት የሚመስል ነው ዴኮሬት ያደረጉት። ጥሩዎች ናቸው። ወደናቸው ነበር። እንደ ፋሚሊ ነገር ናቸው። ልጅም እዛው ምናምን ሆነው ሰርቭ የሚያደርጉት። ይሄ እንግዲህ ያ ትንሽ አይላንድ እንድታዩት ነው። እና ኔክስት ታይም እንደምለው ከኮቻንግ ወደ ካምቦጂያ፣ ከካምቦጂያ ወደ ቪየትናም ሄጄ ሶስቱን ሀገሮች በአንዴ አደርጋለሁ ብዬ አስባለሁ። ያኔ እንግዲህ በደንብ እየቀረጽኩኝ እልክላችኋለሁ። ያው የቴምፕላቸው ጉዳይ የታይላንድ በየ200 ሜትሩ ሳይሆን አይቀርም የሚመለክበት ቦታ ያለው። ሰንሴታቸው በጣም የሚደንቅ ነው። ልጄን ነው የምታዩት ቁጭ ብሎ እያየን ሰንሴት ሲያደርግ። ሰማይ ማየት ይወዳል፣ የሰማይ ከለር ማየት ይወዳል። እና ያነሳኋቸው ፎቶዎች ናቸው። ያ ወዝ አሜዚንግ በጣም። ይሄ ያ ሬስቶራንት ነው። በጣም ናይስ ከመሆናቸው የተነሳ ፕሮሞት እናደርግላቸዋለን ብለናቸው ነበር። ከዛ በነጋታው ሆቴሉ ወደ አንድ ወተርፍሎ ይዞን ሄደ ወደ ፏፏቴ። ይሄ ፏፏቴ ያው ካያችሁ ጉግል ካረጋችሁ በጣም ብዙ የሚያማምሩ ፏፏቴዎች አሏቸው። ይሄ ከሆቴላችን በጣም ቅርብ የሆነ 20 ደቂቃ የነበረ ፏፏቴ ነው። ያለው ስፔሻል ነገር ምንድን ነው? ልክ እንደ የእግር ስፓ አሳ እንደሚያደርጉት አሶች አሉ፣ ግን አሶቹ ትልልቆች ናቸው። ናቲ ሲያያቸው ደብረውት አልገባ ብሎ እኔ ብቻ ነበርኩ የገባሁት። ይሄ የምታዩት ገመድ ነገሩ ደግሞ በጣም ስለሚያዳልጥ ነው። ከገባችሁ በኋላ ለመውጣት በጣም ነው የምትቸገሩት፣ እንደገና ተመልሳችሁ የሚቆራቆር ድንጋይ ባለበት ካላለፋችሁ በስተቀር ማለት ነው። ከዛም ከጎን ጋር መግባት ከፈለጋችሁ ያዳልጣል በኃይል ድንጋዩ። ስለዚህ ገመዱን የሰሩት ለሴፍቲ ነው። አንድ ሶስት ገመድ ነበረ እያነቅን እየያዝን የምንገባበት ወይም የምንወጣበት ማለት ነው። ካለበለዛ ደግሞ ሎ በሆነበት በኩል መግባትና መውጣት ይቻላል። እነዚህ ዋሉበት ማለት ነው። ልክ መጥለቅ ሲጀምር እንትን ይላል። በጣም ጥልቅ አይደለም፣ ሁሉም የሚቆምበት ዲስታንስ ነው። ያው ፏፏቴው እንደምታዩት በጣም ሪፍሬሽንግ፣ በጣም ደስ የሚል ፏፏቴ ነው። ከዛ ወተን እንግዲህ ስንመለስ ወደ ቢቹ እነዚህን ማሳጅ የሚያደርጉ አገኘን። ማሳጅ እንግዲህ ኦልሞስት $8 ከነ ቲፑ ምን የመሰለ ማሳጅ። ሁለታችንን ማሳጅ አፍቃሪዎች ስለሆንን ረብ እንጆ ያድርገነዋል። ከዛ በነጋታው እዛው አካባቢ የሆኑ ቱር ጋይዶች ይህን ሳታደርጉ እንዳትሄዱ ነገ አንድ ቀን ከቀራችሁ ብለው ፕሮፖዝ ያደረጉን ፓኬጅ ነው ይሄ። ሶስት አይላንዶችን አይተን ስኖርክሊንግ አድርገን እዛው ቦቱ ላይ በልተን መመለስ ነው። የእውነት ወዝ አሜዚንግ። እንዲያውም የሚጎሉኝ ፎቶዎች አሉ። ካሜራውን እንትኑ ላይ ጥለናቸው ወርደን ነበረ። በዛ ምክንያት ጥለናቸው መውረዳችን ምክንያት ያላነሳናቸው የአይላንድ ፎቶዎች ናቸው እንጂ በጣም ደግሞ እኛ ከነበርንበት የበለጠ ጭር ያለ ራሱ የኤሌክትሪክ ማታ አለ ወይ የሚያስብል አይነት በጣም ዋይልድ የሆኑ እጅግ በጣም የሚያምሩ አይላንዶችን ጎብኝተናል። ዝንጀሮዎችን ያሉበት
አይላንድ ደሞ አለ እዛ አልወረድንም ያው ከድንጋዩ ላይ ነው እንግዲህ እንዳያችሁት ያሳየው ወሃው በጣም ክሊር ነው ልጄ ያው እንግዲህ ትንሽ አልገባ ብሎ አስቸግሮኝ ነበረ በፊት ባህር ይወዳል የሆነ ሰዓት ላይ ግን አሳየው ነው ምናምን ብሎ አልገባ ብሎ ነበር ይሄን ጊዜ በጣም በቃ አስገድጄ ማለት ነው እዚ ድረስ መተን ይሄን ያህል ተከፍሎ ገብተ ይሄ የዝንጀሮቹ ነው ይሁንላችሁ የዝንጀሮቹ በቦት ላይ ሆነ ያሳየው አስገድጄ ውሃ ውስጥ አስገብቼው በጣም ኢንጆይ አድርጎት አመስግኖኝ እንደገና ያ ያሳፍራቸው ለቆት ተመልሰናል ወደ ስዊዘርላንድ ላችኋለሁ ሰላም ሁኑልኝ